በኢትዮጵያ ጉብኝት ያደረገው የአሜሪካን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር የመሩት ልዑክ ከኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር መወያየታቸውን ከኢትዮጵያ ውጭ ጉዳይ ሚኒስቴር የተገኘ መረጃ ያመለክታል። ሚኒስቴሩ በባለፈው ሳምንት መጨረሻ አርብ በይፋዊ የማህበራዊ ትስስር ገጹ ላይ ባሰራጨው መረጃ አቶ ደመቀ ለልዩ መልእክተኛው መንግስት ለዘላቂ ሰላም በአፍሪካ ህብረት መሪነት በቀድሞ የናይጄሪያ ፕሬዚዳንት ኦሊሴንጎን ኦባሳንጆ አማካኝነት ለጀመረው የሰላም ጥረት መንግስት ቁርጠኛ ነው ማለታቸው ተገልጿል። ስለ ተኩስ አቁም ስምምነት፣ ያልተገደበ ሰብአዊ እርዳታ ተደራሽነትና ሰብአዊ መብት ጥሰት የፈጸሙ አካላትን ተጠያቂ ለማድረግ እየተወሰዱ ነው የተባሉ እርምጃዎች በውይይቱ ከተነሱት ናቸውም ተብሏል። በአዲስ አበባ የአሜሪካ ኤምባሲ መረጃ እንዳመለከተው ደግሞ የታላቁ የኢትዮጵያ ህዳሴ ግድብም ልዩ መልእክተኛው ከምክትል ጠቅላይ ሚኒስትሩ ጋር ያደረጉት ሌላው የውይይት ርዕስ ነው ተብሏል። የኤምባሲው መረጃ ግን ስለ ዝርዝር የውይይት ጉዳዩ ያለው ነገር የለም። የአሜሪካ ልዩ መልእክተኛ ልዑክን የመሩት ማይክ ሀመር በኢትዮጵያ ቆይታቸው ከባለስልጣናቱ በተጨማሪ ከፖለቲካ ፓርቲ አመራሮችና የሲቪል ሶሳይቲ ተወካዮች ጋር እንዲሁም የዓለም አቀፉ ሰብአዊ መብት ኮሚሽን ባለሙያዎች ጋር ተገናኝተው መወያየታቸውንም ኤምባሲው በይፋዊ የማህበራዊ ትስስር ገጹ አመልክቷል። ልዩ መልእክተኛው አርብ በተናጠል ካወያዩቸው የፖለቲካ ተዋንያን ደግሞ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲናና የኦሮሞ ነጻነት ግንባር ኦኔግ ሊቀመንበር አቶ ዳውድ ኢብሳ ይገኛሉ። ሁለቱ አንጋፋ የኦሮሞ ተቃዋሚ ፓርቲ አመራሮች ከአዲሱ የአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ማይክ ሀመር ጋር ስላደረጉት ውይይት ለዶይቼ ቬለ የተናገሩት የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና የብሔራዊ ውይይቱ ጅማሮ ስለ ሰሜን ኢትዮጵያው ጦርነት፣ የተፋላሚዎች ይዞታና አሁናዊ የኦሮሚያ ክልል ሁኔታ በውይይቱ ከተነሱ አበይት ጉዳዮች ነበሩ ብለዋል። በሰሜን ኢትዮጵያ 20 ወራትን ለዘለቀው ጦርነት እልባት ለመስጠት በአፍሪካ ህብረት የተጀመረው ጥረት አስፈላጊውን የሰላም መፍትሄ ሊያመጣ እንደማይችል ለልዩ መልእክተኛው ማስረዳታቸውን አጽንኦት ሰጥተው አንስተዋል። አፍሪካ አንድነት ድርጅትም አፍሪካ ህብረትም ከሆነ በኋላ ያለው ሪኮርዱ ብዙ የሚያመረካ አይደለም። የአፍሪካ ችግሮች ለመፍታት በድፍረት ገዢዎችን የሚጋፋ አቋም ሲወስድ እና ባቅ ሲያደራድር ብዙ ጊዜ ስላልታየ ተሳታፊ ሊሆን ይችላል እንጂ በዋናነት ግን መምራቱን አልመከርናቸው። የተሻለ እውቀትም ያላቸው ዓለም አቀፍ ተደራዳሪዎች ቢገቡበት ይመረጣል ይሻላል የሚለውን መክረናቸዋል። አፍሪካ ውስጥ ሰላምና መረጋጋት ለማምጣት ያደረጋቸው ጥረቶች ውሱን ናቸው፣ የሉም ማለትም ይቻላል። እነሱም ከራፊ ጥያቄ ጠይቆኝ ነበር። የአፍሪካ ህብረት ኢትዮጵያ ውስጥ ባለው ችግር አነጋግሮ ያውቃሉ ወይ ብሎ ጠይቆናል። ከ97 ምርጫ በኋላ ተነጋግረንም አናውቅም። የኢትዮጵያ ፌዴራላዊ መንግስት የሰሜን ኢትዮጵያውን ግጭት በሰላም ለመቋጨት ተደጋጋሚ ፍላጎቶችን አሳይቷል። በሰሜን ኢትዮጵያ መንግስትን የሚፋለመው ተደራዳሪ ህዝባዊ ወያኔ ሓርነት ትግራይ ህወሓት በፊናው እልባቱ ላይ ተመሳሳይ አቋም በማሳየት ነገር ግን የአፍሪካ ህብረት የአደራዳሪነት ሚናን አጣጥለው የኬንያው ፕሬዚዳንት ኡሁሩ ኬንያታ ዋነኛ አደራዳሪ ሆኖ እንዲቀርቡ ይጠይቃል። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ግን ሁለቱም ተደራዳሪ ቡድኖች አንድ አደራዳሪ ቡድን ወይም ግለሰብ ከመመልከት ባሻገር የተሻለ ልምድ ያላቸው አደራዳሪዎች በውይይት ሂደቱ ቢካተቱ የሚል አማራጭ ያቀርባሉ። ፕሮፌሰር መረራ አክለውም ምዕራባውያን በኢትዮጵያ ቀውስ ውስጥ ለሰሜኑ ግጭት የሰጡትን ትኩረት ለኦሮሚያና ሌሎች አካባቢዎች መንፈጋቸውን ወቅሰው አንስተዋል። ፈረንጆቹ ብዙ ጊዜ ህወሓትንና መንግስትን ብናደራድር ብናግባባ የኢትዮጵያ ችግር ይፈታል የሚል አቅጣጫ ሲይዙ ብዙ ጊዜ እናያለን። እሱ እጅግ በጣም ስህተት እንደሆነ፣ የኢትዮጵያ ችግር እጅግ በጣም ሰፊ እንደሆነ፣ የተወሳሰበም እንደሆነ ሁሉ ነቀፍ አቅጣጫ ካልያዙ በስተቀር ሁለት ቡድኖች ተደራድሮ ለ120 ሚሊዮን ህዝብ የሚሆን መፍትሄ ያመጣሉ ብሎ እንዳያስቡ እሱንም በስፋት አንስተናል። በአብዛኛው እኮ ኢትዮጵያ ህዝብ አለ የምንለው መሀልና ደቡብ ላይ ነው። እጅግ በጣም እየሰፋ የመጣው የኦሮሞ ችግርም ሌሎች ሁሉንም አካታች የሆነ ድርድር ውስጥ ካልተገባ በስተቀር አጭር እይታ የበለጠ ማወሳሰብ ሊፈጥር እንደሚችል ነግረናቸዋል። የኢትዮጵያ መንግስት የሀገራት የውስጥ ጉዳይ ላይ ጣልቃ መግባትን አብዝቶ የመቃወም ፖሊሲ ላይ አስተያየታቸውን ያከሉት ፕሮፌሰር መረራ የኢትዮጵያ መንግስት በጎረቤት ሀገራት ሰራዊት እስከ መላክ ተሳትፎ የማድረግ ታሪክ መኖሩን አስታውሰው የትኛውም የዓለም አቀፍ ማህበረሰብ ተሳትፎን ቢያደርግ የችግሮች መፍትሄ ሊሆን ይችላል ብለው እንደሚያምኑም አንስተዋል። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በአሁኑ ጉዞዋቸው ከኢትዮጵያ በተጨማሪ ግብፅና አረብ ኤምሬቶች የጉብኝታቸው አካል ናቸውም ተብሏል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ። ከአማራ ክልል ሰሜንና ደቡብ ወሎ ዞኖችና ከዋግምራ ብሔረሰብ አስተዳደር ወደ አዲስ አበባ የሚጓዙ ሰዎች ወደ አዲስ አበባ አትገቡም በመባላችን ለተለያዩ ችግሮች እየተዳረግን ነው አሉ። ታዋቂያቸው ከምስራቅ አማራ መሆኑ ከተረጋገጠ አዲስ አበባ ጫፍ ከደረሱ በኋላ በኦሮሚያ የጸጥታ ኃይሎች ተመለሱ እንደሚባሉና ችግሩ ከተፈጠረ አንድ ሳምንት እንደሆነው ተናግረዋል። አንድ ከደሴ ከተማ ወደ አዲስ አበባ ሲጓዙ እንዲመለሱ ከተደረጉት መካከል የሚከተለውን ብለዋል።
ትናንትና ነበር እኛ ከደሴ የተነሰን ዘንዳፋ ስንደርስ የተመለስ ነው። ምክንያቱን አናውቅም። የሰሜን ወሎና የደቡብ ወሎ መታወቂያ ያላቸው ውረዱ ነው የሚባለው። አዝረው መልስ ነው የሚለው። አዝረህ እዛ መጣበት አራግፍ ነው የሚለው። ሰሜን ወሎና ደቡብ ወሎ እኛ ምክንያቱን አልነገሩም። የምን ለምን የሰሜን ወሎና የደቡብ ወሎ መታወቂያ አዲስ አበባ ለምን እንደማይገባ አይገባ ነው። ሴቶች ህጻናት አዛውን ተመለሱ አይሆንም። እናንተ የደቡብ ወሎ ነው መታወቂያቸው፣ መግባት አይችሉም ነው ያለን። የአዲስ አበባና ኦሮሚያ ክልል መታወቂያ የያዙ ሰዎች ብቻ እንዲያልፉ እንደሚደረግ፣ ሌላው ከወልዲያ ወደ አዲስ አበባ ሲሄዱ ሰንዳፋ ከተባለ አካባቢ የተመለሱ ተጓዥ ቅሬታቸውን ነግረውናል። ሰሜን ወሎና ወይም ደቡብ ወሎ መታወቂያ ካላቸው ውረዱ ተብሎ ተለይቶ እንደገና አዲስ አበባና ወይም ኦሮሚያ ክልል መታወቂያ የያዘ በሌላ ባስ ሁለት ባስ ወይም ሶስት ባስ ከሆነ ሁለት ባስ ወደዛ ይዞራል። አንድ ባስ ወደዚ ኦሮሚያ ና ወይም የአዲስ አበባ መታወቂያ ያለው ማለፍ ይችላል። ያኛው ተመልሶ ነው ወደ ዛሮም ልትወስዱ የሚዘረግፈው። አዲስ አበባ መግባት ለምን እንደተከለክሉ እንደማያውቁ የሚናገሩት ተጓዦች ህብረተሰቡ በክረምቱ እየተሰቃየ በመሆኑ መፍትሄ እንዲፈለግላቸው ጠይቀዋል። የአማራ ክልል ትራንስፖርትና ሎጂስቲክስ ባለስልጣን ዋና ዳይሬክተር አቶ ውቢ አጥናፉን ስለ ጉዳዩ ጠይቀናቸው ነበር። እኛን አይደለም የሚመለከት፣ እኛ ትራንስፖርት ነው እንጂ የምንመራ ይሄ የጸጥታ ኃይሉ ነው፣ የክልሉ የጸጥታ መዋቅር ነው። እኛ መረጃው አለን፣ ግን ይህንን እኛ ለሚመለከተው አካል አሳውቀናል። ፍተሻ እናደርግም። ለደህንነት መዋቅሩ እኛ መረጃ ሰጥ፣ እኛም ግልጽ አይደለም በነገራችን ላይ። የአማራ ክልል ሰላምና ጸጥታ ቢሮ በበኩሉ ጉዳዩን የመንግስት ኮሚኒኬሽን ጉዳዮች ቢሮ እንደሚመለከተው ገልጾልናል። የአማራ ብሔራዊ ክልላዊ መንግስት ኮሚኒኬሽን ቢሮ ምክትል ዳይሬክተር ወይዘሮ ህሊና መብራቱ ህወሓት በጦርነቱ ወቅት በርካታ ሰነዶችን ዘርፎ በመሄዱ ማህተሞችን እየተጠቀመ ሰዎችን ለሽብር ስራ አስርጎ ወደ አዲስ አበባ እያስገባ ነው ብለዋል። ሆኖም በዚህ ሰበብ ንጹሐን እንዳይገላቱ አስፈላጊው ጥንቃቄ እንዲደረግ ለሚመለከተው አካል ሪፖርት መደረጉን ገልጸዋል። የክልላችን ህዝብ ወደ አዲስ አበባ የሚያደርገው ጉዞ መስተጓጎል የለበትም ብለን ለምናስበው ማስታወቂያን በአግባቡ እያዩ ለመለየት ጥረት መደረግ አለበት። ለህብረተሰቡም ጠቀሜታ ነው። እነዚህ ሽብር አካላት ወይም ተመሳስለው ገብተው በሀገራችን የተለያዩ ቦታዎች ላይ ችግር ለማድረግ አላማ ይዘው እንደሚንቀሳቀሱ ይታወቃል እና ለመንግስት የጠቅታያል ተገቢ ክትትልና ቁጥጥር መደረግ እንዳለበት እናምናለን። ነገር ግን ደግሞ ንጹሀን ዜጎች በዚህ አጋጣሚ ከተገቢ በላይ እንግልት ላይ መውደቅ የለባቸውም ብለን እናስባለን። ይህንን ችግሩ እንዳይደርስ ተገቢ ቁጥጥር መደረጉን ተቀብለን፣ ነገር ግን ደግሞ ንጹሀን ላይ የሚደርሰው እንግልት በአስቸኳይ መቆም ስላለበት ህብረተሰባችን ላይ ይህን አይነት ነገር በተገቢ መንገድ አስፈላጊ የሆነ ፍተሻ ተደርጎ በተገቢ መንገድ ልየታ እንዲደረግ እና ተገቢ ቁጥጥር እንዲደረግ እኛም እንጠይቃለን። በጉዳዩ ዙሪያ ከኦሮሚያ ክልል አስተያየት ለማካተት ያደረግነው ጥረት አልተሳካም። አለም ነው መኮንን ለዶቼ ቬለ ራዲዮ ባህር